ፉድ ፎርቲፊኬሽን ወይም ምግብ ማበልጸግ ማለት ፐርፐዝሊ ወይም ጎል ተብሎ አብዛኛው ህብረተሰብ የሚጠቀመው ምግብ ላይ አስፈላጊ የሆኑ ቫይታሚንና ሚኒራሎችን ወይም ማዕድናትን በምግብ ውስጥ በመጨመር ህብረተሰቡ ጋር ያለውን እጥረት መቅረፍ ማለት ነው። ስለዚህ ህብረተሰባችን ጋር ከፍተኛ የሆነ የቫይታሚንና ማዕድናት እጥረት ሲኖር በብዛት የምንመገበው ምግብ ላይ በመጨመር ይህን ችግር መቅረፍ እንችላለን ማለት ነው። ስለዚህ ይህ ሆን ብሎ በፋብሪካ የሚጨመር አሰራር ነው። መናገር ቅድም አበባ እንዳለችው ሶስት ምግቦች ላይ ተጀምሯል። የመጀመሪያው የስንዴ ዱቄት ላይ ነው። የስንዴ ዱቄት ላይ ወደ 7 የሚሆኑ ንጥረ ነገሮችን እንጨምራለን። ሌላው የምግብ ዘይት እንደዚሁ 2 ንጥረ ነገሮችን ወይም ቫይታሚን ኤ እና ዲ ይጨመር ነው በስምምነት ላይ ደረስ ነው። ሶስተኛው የሁላችሁ የምታውቁት ከአስር ዓመት በፊት ጨውን በአዮዲን ማበልጸግ ማለት ነው። እዚህ እነዚህ ናቸው። እዚህ ጋር የምታዩት ቢጫ ነገር ፕሪሚክስ ይባላል። ፕሪሚክስ ማለት የተለያዩ ማይክሮኒውትረንትስ በአንድ ላይ ሆነው ሲደባለቁና በዚህ መልክ ሲቀመጡ ፕሪሚክስ ይባላል። ስለዚህ ይህን ነው ምግቦቹ ላይ የምንጨምረው ማለት ነው። ከ2016 የህብረተሰብ ጤና ኢንስቲትዩት በሰራው ጥናት መሰረት ወደ 35 የሚሆኑ ለትምህርት ያልደረሱ ህፃናት ወይም ደግሞ ከፕሪስኩል ችግር ወይም ከስድስት ወር እስከ 5 ዓመት እድሜ ያላቸው ህፃናት ወደ 35% የሚሆኑት የዚህ እጥረት አለባቸው። ሁለተኛው ግራፍ የምታዩት እዚህ ጋር በትምህርት ቤት ውስጥ ያሉ ህፃናት ወይም ከ5 እስከ 14 ዓመት የሚሆኑት ወደ 36% የሚሆኑ ህፃናት አሁንም የዚህ እጥረት አለባቸው። ዚህ የሚባለው ማርጅን ማለት ነው። ሶስተኛ እናቶች ከ15 49 እድሜ ያላቸው እዚህ ጋር እንደምታዩት ወደ 34% የዚህ እጥረት አለባቸው። ይህ እንግዲህ አገራዊ ዳታ ነው። የራሳችን ተቋም የሰራው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የሰራው ጥናት እና በጣም ከፍተኛ ነው። በህብረተሰብ ደረጃ ችግሩ ከፍተኛ መሆኑን ያሳያል ማለት ነው። ከWHO ወይም የዓለም የጤና ድርጅት ማነጻጸሪያ አንጻር ስናየው ከፍተኛ የሆነ ፐብሊክ ሄልዝ ፕሮብሌም ነው ማለት ነው። ዚንክ ዲፊሽንሲ ተኛው ማይክሮኒውትረንት ስናይ ፎሊክ አሲድ ዲፊሽንሲ ወይም ደግሞ ቫይታሚን ቢ9 የምንለው ነው። ይህ በነገራችን ላይ በብዙዎቻችን ቤት እየገባ ያለ ትልቅ ችግር ልብ ብላችሁ ሆነ ከሆነ አንዳንድ ልጆች ጭንቅላታቸው ልክ እንደዚህ በከፊል አብሮ ይዞ መወለድ፣ እዚህ ጋር ደግሞ ከጀርባ በኩል የሚወጣ ያበጠ ነገር ውሃ የቋጠረ የሚመስል ነገር፣ እዚህ ጋር ደግሞ ከፍተኛ ውሃ የቋጠረ ጭንቅላት ማለት ነው። እና ህፃናት በተለይ በዚህ ሁኔታ የሚወለዱ ከሆነ የመኖር እድላቸው በጣም አነስተኛ። ይሄ በአብዛኛው የሚመጣው በተለይ እናቶች ከእርግዝና በፊት ከአንድ ወር እስከ 3 ወር የፎሊክ አሲድ ሰፕሊመንት ካልወሰዱ ወይም ደግሞ በደማቸው ውስጥ የፎሊክ አሲድ ዲፊሽንሲ ወይም ውጥረት ካለ ይሄ ነገር ይከሰታል ማለት ነው። እና ፕሪቫለንሱ ስታዩት በተለያየ አካባቢ ለምሳሌ ወደ ሰሜን አካባቢ ብትሄዱ 131 በ10,000 በዝሬት ይሄ ችግር አለ። ሆስፒታል ቤዝድ የሆነ ዳታ አዲስ አበባ ላይ አብዛኛው ህብረተሰብ አዌርድ ነው። ከእርግዝና በፊት ሄዶ የህክምና ክትትል ያደርጋል እና ፎሊክ አሲድ ሰፕሊመንቴሽን ይወስዳል ብለን የምናስብበት አካባቢ ነው። ነገር ግን እዚህ ላይ ስናይ ወደ 67 በ10,000 በርዝሬት ውስጥ በዚህ ችግር የተጠቁ ናቸው ማለት ነው። ወደ ምስራቅ አካባቢ ስናይ እንደዚህ በጣም ከፍተኛ የሆነ ፕሪቫለንስ ነው እና በየቤታችን እየገባ ያለ ችግር ስለሆነ አንዱ ፎርቲፋይ የምናደርገው ወይም በስንዴ ዱቄት ውስጥ ወይም በምግብ ጨው ውስጥ ለመስራት ለመደባለቅ እያሰብን ያለው የዚህ ኢንፌክሽንስ ለማስወገድ ቫይታሚን ኤ ዲፊሽንሲ ነው። እዚህ ጋር እንደምታዩት በተለያየ እድሜ ክልል ውስጥ ያሉ ህፃናትን እና አዋቂዎችን ብናይ ከፍተኛ የሆነ ዲፊሽንሲ አለ። እዚህ ጋር ከዓለም አቀፍ ወይም ከደብሊውኤችኦ ከቶፕ ፖይንት ጋር ስናነጻጽረው እስቲ ፐብሊክ ሄልዝ ኢሹ ትንሽ ይመስላል፣ ግን እስቲ ፐብሊክ ሄልዝ ኢሹ ነው። ይህም እንደዚሁ ቫይታሚን ኤ እና ዲ ቀደም እንዳልኳቸው ዘይት ውስጥ ለመጨመር ነው የተስማማ ነው ማለት ነው። በአገራዊ ደረጃ እየሰራ ነው። ይህን ችግር ለመቅረፍ ምንድን ነው
ያሉት አማራጮች ካለ ብዙ አይነት አማራጮች አሉ። አንደኛ በጤና ጥበቃ በኩል የሚሰራው ሰፕሊመንቴሽን ነው። ሌላው ደግሞ በግብርና በኩል የሚሰራ ምግቦችን አሰባጥሮ በማምረት አሰባጥሮ በመመገብ ይህን ችግር ተፈጥሯዊ በሆነ መንገድ መከላከል ነው። ሁለተኛውና በጣም አቋራጩ መንገድ በአጭር ጊዜ ውስጥ ልንሰራ የምንችለው ምግብን ማበልጸግ ስናበለጽግ፣ በተለይ በብዛት ህብረተሰቡ የሚጠቀማቸው ለምሳሌ ለስንዴ የምግብ ዘይትና የምግብ ጨው ላይ ቅድም ያልኳቸውን ንጥረ ነገሮች በመጨመር ያሳየኋቸውን ችግሮች መቅረፍ ይቻላል። በጣም አዋጪ በአጭር ጊዜ ውስጥ ብዙ ውጤት ልናመጣበት የምንችል ፕሮግራም ነው። ስለዚህ ኢትዮጵያ ይህንን ተቀብላ ላለፉት ዓመታት እየሰራች ትገኛለች። እንደገና ባለፈው ሰኔ ደግሞ ስታንዳርዱን አጽድቀናል ማለት ነው። ይሄ እንዴት በፖሊሲ የተደገፈ እንደሆነ ስራችን ለማሳየት ነው። ይሄ የምግብና ስርዓተ ምግብ ፖሊሲ ዶክመንታችን ነው። 4 ዓመት በፊት የጸደቀ እዚህ ላይ የኖቲፊኬሽንን መከተል ወይም ኖቲፊኬሽን መተግበር እንዳለብን በተለይ እነዚህን ማይክሮኒውትረንትስ በትንሽ መጠን የሚያስፈልጉ ሰውነታችንን በትንሽ መጠን የሚፈልጋቸው ጥቃቅን የሆኑ ማይክሮኒውትረንቶችን ችግር ለመቅረፍ አንዱ ፖሊፊኬሽን ጥሩ አማራጭ ሊሆን ያስቀምጣል። ሁለተኛውም እንደዚሁ እዚህ ጋር ከፖሊሲ ዶክመንቱ የወሰድኩት ነው። በተለይ እናንተ አምራቾች፣ ኢንቨስተሮች፣ ኢምፖርት ኤክስፖርት ላይ የተሰማራችሁ ትልቅ አስተዋጽኦ አላችሁ ማለት ነው። ይህንን ነገር ከግብ ለማድረስ ይህን ችግር ለመቅረፍ ማለት ነው። ይሄኛው ደረጃው ነው። አስገዳጅ ደረጃ ኦልሬዲ ወጥቷል። 4 ወር አካባቢ ሆኖታል። ባለፈው ሰኔ ላይ ነው ይሄ የጸደቀው። ስለዚህ ከዚህ በኋላ ከሚቀጥለው ሐምሌ ጀምሮ ሁሉም የስንዴ ዱቄት አምራቾች ዱቄታቸውን ማበልጸግ አለባቸው። ዘይት አምራቾችም እንደዚሁ በቫይታሚን ኤ እና ዲ አምርተው ባለው አበልጽገው ነው ወደ ገበያ ማውጣት የሚችሉ። እንደዛ ካልሆነ ከሚቀጥለው የፊታችን ሐምሌ በኋላ ይህ ተግባራዊ ስለሚሆን የክትትል ላይ የሚሰሩትም ሬጉላቶሪ ቦዲውም ይህንን ስለሚያስፈጽም እናንተ በዚህ አጋጣሚ እንድታውቁትና ዝግጁ እንድትሆኑ ነው ዛሬ ይህንን ማቅረብና ማሳየት የወደድ ነው። ይህኛው ደግሞ የምግብ ዘይት ነው። እንደዚሁ የቫይታሚን ኤ እና ዲ እንዴት መበልጸግ እንዳለበት ዘይት የሚያሳይ ደረጃ ነው። ደረጃው ኦልሬዲ ጸድቆ በስታንዳርድ ኢንስቲትዩት ውስጥ ይገኛል። ሁላችንም አክሰስ ማድረግ እንችላለን። ለዚህ የሚያስፈልገውን የቴክኖሎጂ፣ የሰው ኃይል፣ ሌሎች ዝግጅቶችን በቅድሚያ እንድሰሩና ዝግጁ እንድትሆኑ ለማለት ነው። በጣም አመሰግናለሁ።